زاري مجبولين يا ويزرو أنا جوين فكادو وين دمو ولد تماريام بيت سبوش ناتشو وجزابير يا ويزرو أنا جوين فكادو يا ولد تماريام نفسي مارلين نفسي مار بلدي ليلو تشاتشوم اند ناتاتشن اند ويزرو أنا جوين فكادو بيت سبوش مجب أزجاج تاتشو نجا ميت أراتشو نجا بدر ميكا فلاتشو سو سايون بدر مايكا فلاتشو ما تابو تنسو مجباتشو بس ما يسألات بركة تاتشو اند تاتسفو بس يا قات أميت رياتشن ناس تلال فلن زاوير يا هرغوين فقادون يا ولدت مريم نفسي مارلن ليلوቻችሁ ደሞ እንደዚህ መመገብ ትችላላችሁ አሁን ምግቡን ጨርሰን ሰርተን ጨርሰን ወደ ምግባው ይሄድን ነው እግዚአብሔር የእህታችንን የእናታችን يا هرغوين فقادون نفسي مارلن ምን ሄደው እንግዲህ ዛሬ ደሞ ምን መገበው ወደ እንጦጦ ማርያም ነው አብረን ነው أنا علاجو، سلام علاجو، إنديت قايا علاجو،
ቸርነቱ ማይለካ እግዚአብሔር ስም የተመሰገነ ይሁን አሜን ያው እግዚአብሔር እንግዲህ ምግብ ያዘጋጀ በሰዎች ያደረ እንደዚህ መግባቸዋል እግዚአብሔር ከችግር ያው ያርቀን ሁላችንንም አሜን የኛን የበጎ አድራጎት እንቅስቃሴ ሁሉ ጊዜ እየተከታተላችሁ ምገባ ለምታካሂዱልን እዚ እንጦጦ ማርያም እንደዚሁም ደግሞ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል እንደዚሁም መሃል መርካቶ ራጉኤል ቤተክርስቲያን እንደዚሁም ጎጃም በረንዳ ከባቡር ትኬት መቅረጫው ጀርባ የበጎ አድራጎት እንቅስቃሴያችን ያውኛ ምገባ ላይ ነው በብዛት እርግጥ ተንቀሳቃሽ ቤትም ይሰጣል ያቅመ ደካሞችን ቤት እናድሳለን ምግብ ለሰው ልጅ ትልቁ ያው መሰረታዊ ነገር ስለሆነ የምናቀውን ሰው ብናበላ ጨው የለውም ቅመም አነሰው ብሎ ሌላ አስተያየት ከመስጠት ውጪ እግዚአብሔር ይስጥልን ለማለት እንኳን በጣም ሲቸገር ነው የሚታየው ስለዚህ በዚህ በዘኪቲዩብ ላይ እየተከታተላችሁ አቅመ ደካሞችን የምትመግቡልን ሰዎች እግዚአብሔር ይስጥልን ዛሬ የመገቡልን የወይዘሮ አረጋዊን ፍቃዱ ወይም ደግሞ ወለተ ማርያም ቤተሰቦች ናቸው እግዚአብሔር የወይዘሮ አረጋዊን ፍቃዱ የወለተ ማርያምን ነፍስ ይማርልን ነፍስ ይማር በሉልን ሌሎቻችሁም እንደ እናታችን እንደ ወይዘሮ አረጋዊን ፍቃዱ ቤተሰቦች ምግብ አዘጋጅታችሁ ነገ የሚጠራችሁ ነገ ብድር የሚከፍላችሁ ሰው ሳይሆን ብድር የማይከፍላችሁ ማታቁትን ሰው መግባችሁ በሰማይ ጸላት በረከታችሁ እንድታጽፉ በዚህ አጋጣሚ ጥሪያችንን አስተላልፋለን እዚህ ብቻ ሳይሆን በማንኛውም የበጎ አድራጎት እንቅስቃሴ ላይ እየተሳተፋችሁ በሞት በተለዩዋችሁ ወገኖቻችሁ ስም ነፍሳቸው ሐሴት እንድታደርግ ይሄንን የበጎ አድራጎት እንቅስቃሴ እንድትቀላቀሉ ነው የሁሉም የበጎ አድራጎት እንቅስቃሴ ላይ ማለት ነው እግዚአብሔር ብድራታችሁን ይክፈላችሁ እኛ ጋር ደግሞ መታችሁ ለመመገብ የምትፈልጉ ሰዎች በ0949465946 ቴሌግራም ቫይበር ዋትስአፕ አለ እዛ ላይ መጠቀም ትችላላችሁ ቤት ለምታሳድሱልን አሁን እንዳጋጣሚ ሰሞኑን አንድ ቤት ጨርሰን ወደ 50ኛ ምናን ቤታችን ደርሰናል ያቅመ ደካሞችን ቤት ማለት ነው እግዚአብሔር ይስጥልን ለአቅመ ደካማ ቤት ደግሞ ተንቀሳቃሽ ቤት በመስጠት ከጊዜያዊ ዝናብና ከፀሐይ እንዲጠለል አድርጋችሁናል እንዳጋጣሚ እንደው ዛሬ ተደውሎልን ተንቀሳቃሽ ቤት የሰጣችኋት ሴትዮ የዛሬ 2 አመት የሰጣችኋት ዛሬ ቀበሌ ቤት ሰጥቷታል ስለዚህ ቤቱን ተንቀሳቃሽ ቤቱን አንሰታችሁ ይሰዱ አሉ እግዚአብሔር ስሙ የተመሰገነ ይሁን በዚህ አጋጣሚ ደግሞ እንደዚህ የምታደርጉም የመንግስት ባለድርሻ አካላትም ጥሩ ስትሰሩ ማመስገን ስለሚገባ ያችን ልጅ እስከ ልጇ ከጎዳና አንስታችሁ ቤት ስለሰጣችሁ እግዚአብሔር ይስጣችሁ አገራችን ኢትዮጵያ ሰላም ያድርግልን አሜን